እስራኤልን ያስደነገጠው አዲሱ የሩሲያ ውሳኔ ኢትዮጵያውያን የሚኖሩባት ከተማ ወደመችም። እስራኤል ብዙ ኢትዮጵያውያን በሚኖሩባት የሊባኖስዋ ዋና ከተማ ቤሩት ላይ መጠነ ሰፊ ጥቃት መሰንዘሯም ታውቋል። ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ቤሩትን ያነደደችው እስራኤል ከፍተኛ የተባለውን ውድመት አስከትላለች። ብዙ ኢትዮጵያውያን በዚህ ጉዳይ መጨነቃቸውን በተለያዩ ማኅበራዊ ድረገጾች ሲያስተጋቡ መቆየታቸው ይታወቃል። የሂዝቦላውን መሪ ተካሉ ተብሎ በስፋት ሲወራላቸው የነበሩትን ምክትላቸውን ለማጥቃት በሚል ነው እስራኤል መጠነ ሰፊ የጥቃት ዘመቻም የሊባኖሷ ቤሩት ላይ የከፈተችው። የጥቃቱ ኢላማ የሂዝቦላ መስራች እንደነበረ መረጃዎች ያሳያሉ። ከዚሁ ጋር ተያይዞ የምናነሳው አዲሱ ጉዳይም ሩሲያ ዜጎቿ ከእስራኤል በአስቸኳይ እንዲወጡ አዘዘችም። እስራኤል በሶሪያ የሚገኘውን የሩሲያ የጦር ሰፈር ማውደሟን ተከትሎም ለውስጥ የገባችው ሩሲያ እርምጃ ለመውሰድ እንዲያመቻት ሕዝቦቿን በአስቸኳይ ከእስራኤል እያስወጣች ትገኛለችም። የመካከለኛው ምስራቅ ዳፋው እየሰፋ ብዙ አገራትን እያሳተፈ ሲገኝ አሁን ደግሞ ሩሲያን ጋብዟል። ኢራን በእስራኤል ላይ የሰነዘረቻቸው ድንበር ተሻጋሪ ድሮንና የሚሳኤል ጥቃቶች ይህ ነው የሚባል ጉዳት አድርሰው ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃት እንዳላት ማሳየቷም ይታወቃል። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋብዘን በቆይታችሁም ቪዲዮውን ላይክ እንዲሁም ቻናሉን ሰብስክራይብ በማድረግ ብራችሁን ቆዩ። ኢራን በመተደግፋቸው ቡድኖች እስራኤልን ስታስጠቃ እስራኤል ደግሞ ከኢራን ጋር የሚገናኙ ኢላማዎችን ስትመታ በቀጥታ ከመጋጨት ቆጥቦ ነበር። አሁን ግን የሁለቱ አገራት ለረጅም ጊዜ በእጅ አዙር ሲያደርጉት የነበረው ፍልሚያ ወደ ቀጥታ ግጭት ማምራቱን ማሳያ ነው። ጋዛ ውስጥ ከሐማስ ጋር ከሊባኖስ ሂዝቦላ ጋር ደግሞ ድንበር በሚሻገር ግጭት ውስጥ ቆይታ አሁን ደግሞ ወደ ሙሉ ጦርነት የገባችው እስራኤል ከኢራን ጋር የቀጥታ ፍጥጫ ውስጥ ከገባች ዳፋው በሁለቱ አገራት ላይ ብቻ የሚወሰን ሳይሆን መካከለኛው ምስራቅን ብሎም ዓለምን አስግቷል። ታዲያ እስራኤል ከፍተኛ መጠን ያላቸውን 11 ቦምቦችን በመጠቀም ቤሩትን ደብድባለችም። ይህ ጥቃት የተሰነዘረው አረብ ሊነጋጋ ሲል ነው። ፍንዳታው ከፍተኛ ነበር ነው የተባለው። ፍንዳታው የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስረላ ምክትሉ ይሆናል ተብሎ የሚጠበቁትን ሰው ሸሸጊያ ምሽግ ለመምታት የተሰነዘረ ነበር ሲሉም ዘግበዋል። የእስራኤል ሚዲያዎችን በተመሳሳይ የነስረላ ተተኪ ሊሆኑ የሚችሉትን ሐሽም ሰይፉዲንን ኢላማ ያደረገ ጥቃት ነበርም ብለዋል። ሐሽም ነስረዲን በዚህ ጥቃት ስለመገደላቸው ከእስራኤልም ሆነ ከሂዝቦላ ለጊዜው የተባለ ነገር የለም። ሐሽም ሰይፉዲን ከሂዝቦላ መስራቾች አንዱ ናቸው። በቅርቡ የተገደሉትን የሂዝቦላ መሪ ሐሰን ነስረላን ይተካሉ ተብሎም በስፋት ሲነገር የነበረው የእስራኤል የዛሬ ማለዳው ጥቃት ከፍተኛ እንደነበር ተነግሯል። የተሰነዘሩት ቦምቦችም ምሽግን ሰንጥቀው መግባት የሚችሉ ነበሩ። ጥቃት ከተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂ የሚባለውን የሂዝቦላን ይዞታ የሚጎራበት ነው። በቤሩት ንጋት ላይ የፈነዳው ጭስ ከርቀት ይታይ እንደነበር ነዋሪዎች ተናግረዋል። በሌላ አቅጣጫ የሊባኖስ መንግሥት ሁለት ወታደሮቼ ድንበር ላይ ተገድለውብኛል ሲል መፍሰሱም ይታወቃል። እስራኤል መጠነ ሰፊ ዘመቻ በሂዝቦላ ላይ ለማድረግ ማቀዷን ተከትሎ ከድንበር አካባቢ በቅርብ ርቀት የሚገኙ 20 ከተሞች ነዋሪዎች በአስቸኳይ ለቀው እንዲወጡ ማስጠንቀቂያም ሰጥታለች። የእስራኤል መከላከያ እንዳለ ወታደሮቹ በርካታ የሂዝቦላ ተዋጊዎችን ገድለዋል። ሂዝቦላ በበኩል በሁለቱም ግንባሮች የእስራኤል ወታደሮችን እየተዋጋ እንደሆነ አስታውቋል። እስራኤል ወደ ሊባኖስ እግረኛ ማስገባት ከጀመረች ዛሬ ሦስተኛ ቀኗ ነው። የእስራኤል መከላከያ በነባቴ ከተማ የሚገኙ ነዋሪዎች በአስቸኳይ ቦታውን ለቀው እንዲሰደዱም መክሯል። ከሌታኒ ወንዝ ሰሜን አቅጣጫ የሚገኙና ከድንበር በ30 ኪሎ ሜትር የሚርቁ ሁሉንም ነዋሪዎች የሚመለከት ነው። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆነው ማቲው ሆሊጎርዝ በአካባቢው ያለው ሁኔታ አስጨናቂ ሲሉ ገልጸውታል። ዛሬ ማለዳው የቤሩት ፍንዳታ እስራኤል በዋና ከተማዋ አንድን ሕንፃ በቦምብ ካወደመች ከ24 ሰዓት በኋላ የሆነ ነው።
ሂዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ኤጀንሲ ባደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞቹም 9 ተገድለውብኛል ብሏል። የሊባኖስ የጤና ሚኒስቴር ደግሞ 40 የእሳት አደጋና የአደጋ መከላከል ሰራተኞች በሶስት ቀናቱም የእስራኤል ጥቃት መገደላቸውን ይፋ አድርጓል። የእስራኤል አየር ኃይል ሐሙስ ኢላማ ያደረገው የሂዝቦላ የደህንነት ዋና መስሪያ ቤትና የመሳሪያ ማምረቻና ማከማቻ ግምጃ ቤትን ነበርም። ሂዝቦላ ዛሬም ድረስ በኢራን ይደገፋል። ተዋለደችውም ኢራን ናት። በጥቅም በስንቅም ድጋፍ ለዚያ በቃችው ኢራን ናት። ይህ የጀመረው ከፈረንጆቹ 1980ዎቹ መባቻ ነው። ሂዝቦላ ከደካማ የፖለቲካ መዋቅር ውስጥ የወጣ ጠንካራ የሚባል ድርጅት ነው። ሕዝብ የሚታደገው ሲሻ መንግሥት ባጣ ጊዜ ሂዝቦላ ደርሶ ነው። ሕዝባዊ መሆን የቻለው እስራኤል ሊባኖስን መውረሯን ተከትሎ ደካማ ውክልና የነበራቸው የደቡባዊ ሊባኖስ ሺዓ ሙስሊሞችን ለመታደግ የተመሠረተ ቢሆንም አሁን ግን ፖለቲካዊ ፍላጎቱና ተጽዕኖ ፈጣሪነቱ ቀጠናዊ ለመሆን በቅቷል። ሂዝቦላ ርዕዮተ ዓለማዊ ሳቢው ከምሥረታው ዘመን ራቅ ይላል። ለሊባኖስ የሺዓ ኢስላም ማንሰራራትን ተከትሎ ወደ 60ዎቹ ዘመን ይሳባል። በርካታ ጦርነቶችን አድርገዋል። አንዳቸው ለአንዳቸው መጥፋትና መውደም ሳይታክቱ እየሰሩ አሁንም ይተጋሉ። ሁለቱም አገራት መንግሥቶቻቸው ሲቀያየሩ ያለፈው የጀመረውን የማዳከምና የማጥቃት ተግባር ለማስቀጠል ይጨባበጣሉ። የታሪክ ዳራቸው ብዙ ዓመታትን ይህ ነው የማይባልና ከመዋደድ አይሉት ከመጠላላት ሊፈርጁት የሚከብድ ከጊዜ በኋላ ግን የተለየ ግንኙነታቸውን እንካችሁ ይለናል። ስለፊት አውጀው ጦርነትን ባይገጥሙም ቀዝቀዝ ባለው መንገድና በተዘዋዋሪ ጦርነት ላይ ናቸው ኢራንና እስራኤልም። በዓለም ላይ በኢራንና በእስራኤል መካከል ያለውን ጥላትነት ያህል የመረረና የከረረ ግንኙነት ያላቸው አገራት የሉም ቢባል ማጋነን አይሆንም። እዚህም የተነሳ ሁለቱ አገራት በቀጥታና በእጅ አዙር አንዳቸው ሌላቸውን ለመጉዳት ሲጥር ቆይቷል። የኢራን መሪዎች ጠላት የሚሏት እስራኤል ምድረ ገጽ እንድትጠፋ እንደሚሹ በይፋ ከመናገር አልፎም በቅርበት ሰላም የሚነሷትን ቡድኖች ሲደግፉም ቆይተዋል። የእስራኤል ፖለቲከኞችም እንደ ዋነኛ ስጋት የሚመለከቷትን ኢራን ሳትቀድማችሁ ለመቅደም ባገኙት አጋጣሚ ለመጉዳት ይጥራሉ። እስራኤል ቁልፍ የምትላቸውን የኢራን ወታደራዊ ኢላማዎችን እንዲሁም ባለሥልጣናትና ሳይንቲስቶችን አድብታ ስታጠቃም፣ ኢራን ደግሞ በእስራኤል ዙሪያ በሚገኙ አገራት ውስጥ ያሉ ታጣቂ ቡድኖችን በመደገፍ ሰላም ሲነሷት ቆይተዋል። ባለፈው ዓመት መስከረም ማብቂያ በኢራን ከሚደገፉት ቡድኖች መካከል አንዱ ሆነው ሐማስ ከጋዛ የፈጸመባትን ጥቃት ተከትሎ እስራኤል ኢራንንና በዙሪያ ያሉ ታጣቂ ቡድኖችን አንድ ላይ ለማጥቃት የሚያስችላት አጋጣሚ የተፈጠረላት ይመስላል። በጋዛ በሐማስ ተዋጊዎችና መሪዎቹ ላይ የከፈተችው ዘመቻ ዓመት ሊሞላው ሲቃረብ ፊቷን ወደ ኃያሉ የሊባኖስ ታጣቂ ቡድን ሂዝቦላና መሪዎቹ ዙሪያ ክፉኛ እያጠቃችው ነው። ባለፈው አንድ ዓመት ውስጥም የእስራኤል ዱላ በቀጥታና በተዘዋዋሪ ኢራንን አቁስሏታል። ምንም እንኳን እስራኤልና ኢራን እስካሁን ድረስ መደበኛ ጦርነት አድርገው ባያውቁም ሁለቱም አገራት ይፋ ያልወጣ ግጭት ሲያካሄዱ ቆይቷል። እዚህም በሌሎች አገራት ውስጥ የሚገደሉ የኢራን ቁልፍ ሰዎች እስራኤል እንደተገደሉ በተደጋጋሚ ይነገራል። ኢራን ደግሞ በምትደግፋቸው ቡድኖች አማካኝነት እስራኤልን ኢላማ ስታደርግ ቆይታለችም። ወታደራዊውና ፖለቲካዊ ቡድን ሂዝቦላ ሊባኖስ ሆኖ በእስራኤል ላይ ትልቁን የኢራን ጦርነት በእጅ አዙር እያካሄደ ነው። ኢራንም ሂዝቦላን እንደምትደግፍ አንድም ጊዜ አስተባብላ አታውቅም። በጋዛ ለሚገኙ ሐማስም የምትሰጠው ድጋፍ ተመሳሳይ ነው። መስከረም 26 ከባድ ጥቃት እስራኤል ላይ የፈጽሞም የለየለት ጦርነት ውስጥ የገባው ሐማስ ለዓመታት ከጋዛ ሰርጥ በእስራኤል ላይ ሮኬቶችን ሲያስወነጭፍ ቆይቷል። እስራኤልና ምዕራባውያን አገራትም ለሐማስ የጦር መሳሪያ ተተኳሽና ስልጠና የምትሰጠው ኢራን ናት ብለው ያምናሉ። በየመን የሚገኙት የሁቲ ታጣቂዎችም ሌሎኞቹ የኢራንን የእጅ አዙር ጦርነት የሚያካሂዱ ቡድኖች ናቸው። ሳውዲ አረቢያም ከሁቲዎች በኩል የሚተኮስባት ሚሳይሎች በኢራን የተሰሩ ናቸው ትላለችም። በተጨማሪም በኢራን የሚደገፉ ቡድኖች በኢራቅና በሶሪያ ውስጥ ከፍተኛ ስልጣን አላቸው። ኢራን የሶሪያ መንግስትን የምትደግፍ ሲሆን እስራኤል ላይ ለሚፈጸሙ ጥቃቶች የሶሪያ ግዛት ጥቅም ላይ እንደሚውል ይነገራል። አበቃን። መልካም ጊዜ ተመኘን። ሰላም ለዓለማችን።